ሰላም የፕራክቲካል ድሪም ተከታታዮች ዛሬ የማሳያችሁ እንዴት አድርጋችሁ የኢስት አፍሪካ ቦትሊንግ ወይም ደግሞ የኮካ ኮላ ፋብሪካን ቫካንሲ ኦንላይን ማመልከት እንደምትችሉ ነው። ቫካንሲው ኢትዮ ጆብስ ላይ ሴልስ ትሬኒ በሚል ወጥቷል። ስለ ቫካንሲው ዲቴል አንብባችሁ መረዳት ትችላላችሁ። ለፍሬሽ ግራጁዌት ነው። ስራ ልምድ አይጠይቅም። ለ2012 እና ለ2013 ምሩቅ ነው። ይሄን ዋና ሪኳየርመንቱ how to apply በሚለው ስር ኦንላይን አፕላይ የምታደርጉበት ሊንክ ተቀምጧል። ያንን ሊንክ ተነኩታላችሁ። ሊንክ ስነኩ ሴልስ ትሬኒ ብሎ እያንዳንዱ ኢንፎርሜሽን ይነግራችኋል። ክሎዚንግ ዴቱ ኦገስት 31 ነው which means a week ነው ያላችሁ፣ ሳምንት ነው ያላችሁ እና መረጃው እንዳለ ተቀምጦላችኋል ማለት ነው። ስለዚህ አንብባችሁ መረዳት ትችላላችሁ። ጀነራሊ ግን ኢትዮጵያዊ መሆን የ2012 ወይ የ2013 ምሩቅ መሆን ቴምፖራሪ ዲግሪያችሁን እና ስቱደንት ኮፒ ማለትም ግሬድ ሊስታችሁ ያለውን አታች ማድረግ መቻል አለባችሁ። ከዛ ለፈተና ትጠራላችሁ ማለት ነው። ስለዚህ ኦንላይን አፕሊኬሽኑን እንዴት እንደምታመለክቱ ነው የምናየው። ስለዚህ ከዚህ ልክ እዚህ ሊንኩ ጋር ከገባችሁ በኋላ ከታች አፕላይ የምትላለች እሷን ትነኳታላችሁ። እሱን ስትነኩት ኢሜል ሎጊን የሚል ይመጣል። ኢሜል ሎጊን የምትገቡት ከዚህ በፊት ኮካ ኮላ አካውንት ካላችሁ ነው። ከሌላችሁ እታች የምትመጡና ሳይን አፕ ፎር አን አካውንት ብላችሁ ሬጂስተር ታደርጋላችሁ። ሳይን አፕ እናርግ ስትሉ ምርጫ ያስመርጣችኋል። ከታች ሳይን አፕ ዊዝ ኢሜል የሚለውን በተጠቀሙ ይመረጣል። ስለዚህ እዚህ ጋር ኢሜል አድሬስ ታስገባላችሁ፣ ፓስወርድ ታስገባላችሁ። አዲስ ፓስወርድ ማለት ነው። የኢሜላችሁን ላይሆን ይችላል። ኖርማሊ ፓስወርድ የኮካ ኮላን አካውንት ለመጠቀም የሚያስችላችሁን የፈለጋችሁትን ፓስወርድ ታስገባላችሁ። ኮንፊርም ፓስወርድ የሚል አለ። ያንን ፓስወርድ ደግማችሁ እዚህ ጋር ታስገቡታላችሁ። ፓስወርድ ሪከቨሪ ኩዌስችን የሚል አለ። ፓስወርዱ ቢጠፋባችሁ ከነዚህ ጥያቄዎች ውስጥ አንዱን በመመለስ ወደ አካውንታችሁ መግባት ትችላላችሁ ማለት ነው። ለምሳሌ which city were you born የሚለውን የት ነው የተወለዳችሁት የሚለውን እናንተ አርሲ ብላችሁ ለምሳሌ ብትመልሱ በዚህ ጥያቄ መልስ ወደ አካውንታችሁ መግባት ትችላላችሁ ማለት ነው። ስለዚህ ይሄንን ሞልታችሁ ስትጨርሱ ምንድነው የምታደርጉት? ሳይን አፕ ነው የምትሉት። ስለዚህ ሳይን አፕ ስትሉት ወደ ቀጣዩ ስቴፕ ይወስዳችኋል ማለት ነው። ወደ ቀጣዩ ስቴፕ ቀጥታ ነው የሚወስዳችሁ። ወደ ኢሜላችሁ ደግሞ ሜሴጅ ይልካል። ወደ ኢሜላችሁ የሚልካው ምን ብለው ነው? እንደምታዩት ኢሜላችሁን ሄዳችሁ ቼክ ስታደርጉ registration at Coca Cola Beverage Africa የሚል በስማችሁ ኢሜል ይልክላችኋል። ያንን ኢሜል ሊንክ ነክታችሁ ኢሜላችሁን ቬሪፋይ ማድረግ አለባችሁ ማለት ነው። ልክ ሳይን አፕ ካደረጋችሁ በኋላ ማለት ነው። እኔ ግን ኦሬዲ አካውንት ስላለኝ በአካውንቱ ገብቼ ላሳያችሁ። ስለዚህ ልክ ስትገቡ ዋናው ነገር ማወቅ ያለባችሁ ነገር የኮካ ኮላን ቫካንሲ ለማመልከት ፕሮፋይላችሁ ኮምፕሊት መሆን አለበት። ፕሮፋይላችሁን የምታገኙት ልክ እዚች ጋር ኮካ ኮላ ከሚለው አጠገብ እቺን ስትነኳት ፕሮፋይል የምትላለች። እቺ ፕሮፋይል ኮምፕሊት ሳታደርጉ ቫካንሲውን ለማመልከት ብትሞክሩ ራሱ ኢንኮምፕሊት ነው እያለ ያስቸግራችኋል። ስለዚህ ኮምፕሊት ማድረግ አለባችሁ። እናንተ ስትገቡ እርግጠኛ ነኝ እንደዚህ ራይት አያሳያችሁም። እኔ ስለሞላውት ነው ቀይ ነው የሚያሳያችሁ። ስለዚህ ይሄን ልክ እንደዚህ ራይት እስከሚሆንላችሁ ድረስ እየደጋገማችሁ ምን ማለት አለባችሁ ማለት ነው፣ የሚያስፈልጉትን መረጃዎች መሙላት አለባችሁ። ለምሳሌ ኮንታክት አድሬስ በሚለው ስር ምን ይጠይቃችኋል? ኢሜል አድሬስ ይጠይቃችኋል፣ ስልክ ቁጥር ይጠይቃችኋል። ስለዚህ እሱን ታስገባላችሁ ማለት ነው። ከዛ እንደገና ፐርሰናል ዲቴል የሚል አለ። ፐርሰናል ዲቴል ስለራሳችሁ የተለያዩ ጥያቄዎችን ይጠይቃችኋል። ይሄ ሁላ መሞላት መቻል አለበት። ስማችሁን ግን ስትሞሉ ኦፕሽናል የሆኑትን ነገሮች አሁን ልክ እንደዚህ ኦፕሽናል ተብሎ የተጻፈበትም ብትዘሉትም ችግር የለም። ግን ኖርማሊ መሞላት ያለባቸው ነገሮች በቀይ ምልክት ያደርግባችኋል። እኔ ስለሞላውት ነው። እነሱን ሁሉ መሙላት አለባችሁ። ሲቲዝንሺፕ ይጠይቃል።
every detail information የሚጠይቃችሁን መሙላት መቻል አለባችሁ እዚህ ጋር ለምሳሌ ሴልፎን ይጠይቃል ሬዚደንስ የት ነው የምትኖሩት ብሎ ይጠይቃችኋል ሬዚደንሻል አሁን ፕሮቪንስ የሚል አለ እዚህ ጋር የማይታወቁ አገራቶችን የሚጠቅስ ከሆነ not applicable ብላችሁ ታልፉታላችሁ ፖስታ ሳጥን ቁጥር ካላችሁ ፖስታ ሳጥን ቁጥር ተሞላላችሁ ጀንደራችሁን ተሞላላችሁ ሬስ ወይም ደግሞ ዝርያችሁ ብላክ ሆናችሁ ብላክ ነን ትላላችሁ ዲሴቢሊቲ ካለባችሁ አለብን ከሌለብን የለንም ስለዚህ እነዚህ ዲቴል እንዳለ ሞልታችሁ ነው ሴቭ ብላችሁ ነው ስትጨርሱ ነው እንደገና ወደ ቀጣዩ የምትሄዱት ማለት ነው ስለዚህ ማኔጅ ፕሮፋይል ከሚለው ስር ኤቭሪቲንግ አሁን ያሳያችሁ ፐርሰናል ዲቴል ብቻ ነው ወርክ ኤክስፒሪየንስም ውስጥ እንደዚሁ ትሄዱና ፕላስ የምትሏን ነክታችሁ ታስገባላችሁ ካምፓኒ አሁን ለምሳሌ ወርክ ኤክስፒሪየንስ የለንም ልትሉ ይችላልላችሁ አው የላችሁ ወርክ ኤክስፒሪየንስ ፍሬሽ ግራጁዌት ናችሁ ግን ለምሳሌ ኢንተርንሺፕ ወጣችሁ ከሆነ የኢንተርንሺፕ የወጣችሁበትን ድርጅት ጽፋችሁ አሁን ኢንተርንሺፕ የወጣችሁት ዳሽን ባንክ ከሆነ ዳሽን ባንክ ትሉና ካንትሪ ኦፍ ኤምፕሎይመንት ያው ኢንተርንሺፕ የወጣችሁት ኢትዮጵያ ውስጥ ከሆነ ኢትዮጵያ ውስጥ ትላላችሁ ጆብ ታይትል ታስገባላችሁ ስታተስ ኦፍ ኤምፕሎይመንት ላይ ግን ኢንተርንሺፕ ከሆነ ምንድነው የምትሉት ኢንተርንሺፕ የምትላለች እሷን ነው የምትመርጡት ማለት ነው ኢንተርንሺፕ የሌላችሁ ያልወጣችሁ ኢንተርንሺፕ ከማያስወጣ ትምህርት ቤት ግራጁዌት ያደረጋችሁ ካላችሁ ግን እንዲሁ ዘም ብላችሁ ነን ያላችሁ መሙላት አለባችሁ ካልሞላችሁት ፕሮፋይሉ ኮምፕሊት አይሆንም ፕሮፋይሉ ኮምፕሊት ካልሆነ ደግሞ ስራውን ላመልክት ስትሉ ያስቸግራችኋል ስለዚህ ኢንተርንሺፕ ያላችሁ ኢንተርንሺፕ የሌላችሁ ደግሞ ነን ያላችሁ ብትሞሉት የተሻለ ነው ማለት ነው ሌላኛው ኤዱኬሽናል ኳሊፊኬሽን ይጠይቃችኋል ምን እንደተማራችሁ እሱንም ታስገባላችሁ እዚህ ላይ የሚጠይቃችሁ ገላል ነገር ነው የት ነው የተማራችሁት የት ሀገር ነው የተማራችሁት ምንድነው የተማራችሁት ባችለር ዲግሪ ነው ወይ ኮምፕሊት ያደረጋችሁት በማለቅ ባለበት ጊዜ ነው የጨረሳችሁት completed in standard duration completed outside standard duration ደግሞ ማለት ማለቅ ካለበት ገፍታችሁ ወይ አድ ኖሮባችሁ ወይ የሆነ ነገር ኖሮባችሁ ቆይታችሁ ከጨረሳችሁ ሁለተኛውን ትመርጣላችሁ in progress ደግሞ ማለት ገና አልጨረስንም ማለት ነው incomplete ደግሞ ስቲል ያላለቀ ትምህርት ነው አላችሁ ማለት ነው ስለዚህ ኤቭሪቲንግ ተሞላላችሁ እዚህ ጋር ግን አብዛኞቻችሁ የጨረሳችሁ ስለሆናችሁ completed in standard duration የሚለውን ትመርጡና ሴፍ ትሉታላችሁ ማለት ነው ስለዚህ ኤዱኬሽን ኳሊፊኬሽን በዚህ መሰረት መሙላት አለባችሁ ልክ መሙላታችሁን እርግጠኛ የምትሆኑት ካጠገቡ ራይት ምልክት ሲመጣላችሁ ነው በስተክክል ሁሉን ነገር መሙላታችሁን የምታውቁት ከዛ መጨረሻ ላይ አታችድ ዶክመንት የሚል ይመጣል እሱንም የሚያስፈልጋችሁን ነገሮች 3 ዶክመንቶች አታች ታደርጋላችሁ አንደኛ ሲቪ አፕሎድ ታደርጋላችሁ ሁለተኛ ቴምፖ አፕሎድ ታደርጋላችሁ ሶስተኛ አካዳሚክ ትራንስክሪፕት ወይም ደግሞ ስቱደንት ኮፒ አፕሎድ ታደርጋላችሁ እነዚህን 3 ነገሮች አፕሎድ ካደረጋችሁ በኋላ ሁሉም በዚህ ጋር የምታዩዋቸው ራይቶች ኮንታክት ዲቴይሉም ራይት ከሆነ ፐርሰናል ዲቴይሉም ራይት ወርክ ኤክስፒሪየንሱም ራይት ኤዱኬሽናል ኳሊፊኬሽኑም ራይት አታችድ ዶክመንቱም ራይት ከሆነ በኋላ ነው ትመጡና ብራውዝ ትሉታላችሁ ከዛ ብራውዝ ስትሉት እዚህ ጋር ምን ይመጣል graduate opportunity የሚል አንድ ይመጣላችሁ graduate opportunity እንትነካላችሁ በግራጁዌት ኦፖርቹኒቲ ውስጥ ሜንሽን ከተደረጉት ሀገራት ውስጥ ኢትዮጵያ አለች ኢትዮጵያን ተነካላችሁ ሴልስ ትሬኒ የሚል አለ ከዛ በኋላ እንደገና ማስታወቂያውን ሲያመጣላችሁ ከታች ትመጡና አፕላይ ትሉታላችሁ ማለት ነው አፕላይ ስትሉት እንደገና ምን ፊልድ ነው የተማራችሁት የሚል ይጠይቃችሁታል አካውንቲንግ ኤንድ ፋይናንስ which ዩኒቨርሲቲ ነው የተማራችሁት የሚል ይጠይቃችኋል ቀደም እኔ የሞላሁት ሴንት ሜሪ ዩኒቨርሲቲ ብዬ ነው የሞላሁት ሴንት ሜሪ ዩኒቨርሲቲ መቼ ነው የተመረቃችሁት በ2012 አሰስመንት ፕሊዝ ሴሌክት ዩር ኮንቬኒየንት ሎኬሽን የት ነው መፈተን የምትፈልጉት አዲስ አበባ ላላችሁት አዲስ አበባ መፈተን ትችላላችሁ ሪትን ኤግዛም ሲተጠሩ ድሬዳዋ ያላችሁት ድሬዳዋ ባህር ዳር ያላችሁ ባህር ዳር ስለዚህ አዲስ አበባ የሚለውን ትመርጣላችሁ እና አዲስ አበባ ስለሚመቸኝ ድሬዳዋ የሚመቸው ድሬዳዋ ባህር ዳር የሚመቸው በባህር ዳር ልክ መጨረሻ ላይ የመጨረሻውን ስቴፕ ከሞላው በኋላ
አፕላይ እለዋለሁ ማለት ነው እንደምታዩት አፕላይ አደረኩኝ ማለት ነው ስለዚህ ቪው አፕሊኬሽን ሴልስ ትሬኒ ኢን ፕሮግረስ አሁን ኦሬዲ አመልክቻለሁ ማለት ነው ስለዚህ ግን እንደዚህ ለማመልከት በጀመረው ምን ማድረግ አለብኝ ፕሮፋይሌ ላይ ቅድም ያሳየዋችሁ እነዚህ ነገሮች ኮምፕሊትድ መሆን አለባቸው ያለበዚያ አፕላይ ስታደርጉ እንቢላችኋል ኢንኮምፕሊት ነው ፕሮፋይላችሁ ይላችኋል ይሄ የሚሆንበት ምክንያት ምንድነው እዚች ጋር ያሳየዋችሁ እቺን ሶስት መስመር ላይ ያለችው ነክታችሁ ፕሮፋይላችሁን ኮምፕሊትድ መሆኑን እርግጠኛ ሆኑ ሁሉም ራይት መሆናቸውን እርግጠኛ ሆኑ ከዛ በተጨማሪ ደግሞ ኢሜይላችሁን ሄዳችሁ ልክ ከገባችሁ በኋላ ኢሜይላችሁ ላይ ሄዳችሁ ኮካ ኮላ የሚልክላችሁን ኢሜይል እቺኛዋን ሊንኳን በመንካት ቬሪፋይ ማድረጋችሁን እርግጠኛ ሆኑ ይሄንን ካረጋችሁ ብቻ ነው ቫካንሲውን በስተክል ማመልከት የምትችሉት ማለት ነው ጥያቄ ካላችሁ ፕራክቲካል ድሪም ዲስከሽን ግሩፕ ላይ እንዲሁም ደግሞ ቴሌግራም ላይ one of the stars በሚል ዩዘር ኔም ሰርች አድርጋችሁ ልትጠይቁኝ ትችላላችሁ good luck አፕላይ ማድረግ እንዳትረሱ ፕራክቲካል ድሪም ዩቲዩብ ቻናል እንዲሁም ደግሞ ቴሌግራም ቻናል ጆይን አድርጉ አመሰግናለሁ